ሰላም ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ሪፖርት ፒችትሪ ላይ እንዴት ማዘጋጀት እንችላለን ነው። እንግዲህ አካውንቲንግ ሳይክል ላይ የመጨረሻው ፋይናንሻል ስቴትመንት ማዘጋጀት ነው። ሌጀር ከዚህ በፊት ስንመለከት ነበር። ፋይናንሻል ስቴትመንታችን ምን እንደሚመስል፣ ባላንስ ሽታችን፣ ካሽ ፍሎ ስቴትመንት፣ እነዚህ ነገሮች እንግዲህ እንዴት ማዘጋጀት እንዳለብን እያየ ነው እንሄዳለን። እንዴት ፕሪንት ማድረግ እንዳለብንም አሳያችኋለሁ። ወደ ኤክሴልም ልከን ኤክሴል ላይ ኤዲት ማድረግ የምንችልበትንም መንገድ አሳያችኋለሁ። ስለዚህ እስኪ ወደ ቪዲዮአችን ሪፖርት የምንመለከተው ሪፖርት ላይ ክሊክ በማድረግ ነው። ሪፖርት ላይ ክሊክ ስናደርግ ካታጎራይዝ አድርጓቸዋል። እዚህ ላይ አካውንት ሪሲቨብል ላይ የምናገኛቸው ለምሳሌ ካሽ ሪሲፕት ጆርናልን ስትፈልጉ፣ ከስተመር ሊስት ስትፈልጉ፣ የከስተመር ሌጀርስ በምትፈልጉበት ሰዓት ሰብሲዲያሪ ሌጀር ማለት ነው። እንደዚሁም ደግሞ ከስተመር ጋርና ሴልስ ጋር በተመለከተ ማንኛውንም ነገር ስትፈልጉ አካውንት ሪሲቨብል ላይ ነው የምታገኙት። ለምሳሌ አካውንት ሪሲቨብል ላይ ክሊክ ስናደርግ በአካውንት ሪሲቨብል ውስጥ ያሉትን እነዚህ ሪፖርት ሊስቶች ያመጣላቸዋል። እነዚህን ዳብል ክሊክ በማድረግ መክፈት እንችላለን ማለት ነው። እዚሁ ጋር እንዳለን አካውንት ፔይብልን መንካት እንችላለን። አካውንት ፔይብል ላይ ክሊክ ስታደርጉ ቬንደርን እና ፐርቼዝን በተመለከተ ሪፖርት ማግኘት ስትፈልጉ እዚህ አካውንት ፔይብል ላይ ታገኛላችሁ። ስለዚህ ከነዚህ ውስጥ አንዱን የምትፈልጉትን ዳብል ክሊክ በማድረግ መክፈት እንችላለን። ፔሮል ኢምፕሎይመንት ኤንድ ፔሮልን በተመለከተ እዚህ ጋር ማንኛውንም ነገር ታገኛላችሁ። እዚህ ላይ ልክ እንደዚህ ሊስት አውት አድርጓቸዋል። እነዚህን ታገኛላችሁ። ጄኔራል ሌጀር ላይ ስትገቡ ጄኔራል ሌጀር ላይ የሚመለከታቸው አካውንቶች በሙሉ እዚህ ጋር ይመጡላችኋል። እነዚህ ነገሮች እያየን እንግዲህ መቀጠል እንችላለን ማለት ነው። ፋይናንሻል ስቴትመንት ላይ በምንመጣበት ሰዓት ፋይናንሻል ስቴትመንት ላይ ባላንስ ሺት አለ። ባላንስ ሺት ከዚህ በፊት በጀት ያስቀመጣችሁት በጀት ካለ ከባላንስ ሺት ጋር ለማወዳደር ከፈለጋችሁና ቫሪያንሱን ለማየት ከፈለጋችሁ እዚህ ጋር መመልከት ትችላላችሁ። ካሽ ፍሎ ስቴትመንት ማዘጋጀት ከፈለጋችሁ ካሽ ፍሎ፣ ጄል አካውንት ሰመሪ አለ፣ ኢንካም የሁለት አመት አለ። ኢንካም ስቴትመንትን መክፈት ከፈለጋችሁ ኢንካም ስቴትመንት ከበጀት ጋር ማወዳደር ከፈለጋችሁ፣ እንደዚሁም ደግሞ ሌሎችንም እንደዚሁ እዚህ ጋር ያሉትን እየከፈትን መመልከት እንችላለን ማለት ነው። እስኪ ለምሳሌ ጄኔራል ሌጀር ላይ እንግባና ጄኔራል ሌጀር ልክፈተው። ጄኔራል ሌጀር እዚህ ጋር እንደምታዩት አጠቃላይ ባላንስ ያላችሁን አካውንቶች በሙሉ ያመጣላችኋል። ባላንስ የሌላቸው ወይም ዜሮ ባላንስ ያላቸውን እዚህ ጋር ሊስት አያደርግላችሁም። ጄኔራል ሌጀር ላይ በምትመለከቱበት ሰዓት ከዚህ በፊት እንደነገርኋችሁ ባላንስ ላይ ኔጌቲቭ የሚያመለክተው ክሬዲት አማውንት እንዳለው ነው። ፖዚቲቭ የሚያመለክተው ደግሞ ዴቢት አማውንት ነው። ምክንያቱም ባላንስ ዴቢትና ክሬዲት ብሎ አልከፈለውም። ባለ ሁለት ኮለመን ነው የሚጠቀመው ማለት ነው። እዚህ ጋር ከላይ የምናያቸው እነዚህ ቱሎች አሉ። እነዚህን ቱሎች በመጠቀም እንግዲህ አስፈላጊ የሆኑ አክሽኖችን መውሰድ ትችላላችሁ። ለምሳሌ ክሎዝ ሪፖርቱን ለመዝጋት ነው የሚያገለግለን። ሴቭ ማድረግ ስትፈልጉ ይህን ሪፖርት ሴቭ ማድረግ ትችላላችሁ። እንደዚሁም ደግሞ ኦፕሽን ላይ ገብተን ለምሳሌ ኦፕሽን ላይ እንግባና ኦፕሽን ላይ ፊልተር ማድረግ ማለት ማጣራት ነው። ለምሳሌ ሪፖርታችሁ የመጣው እዚህ ላይ ፎር ዘ ፔሪድ ፍሮም ጃንዋሪ 1 ቱ ጃንዋሪ 31 ነው የሚለው። እናንተ ይህንን መቀየር ከፈለጋችሁ ታይም ፍሬም ላይ ትሄዱና ዚስ ፔሪድ የሚለው ጋር እዚህ ላይ ሬንጅ የሚል ማውጣት ትችላላችሁ። ዘን ሬንጅ ላይ ካወጣን በኋላ ሬንጅ ላይ ክሊክ እንዳደረግነ ፍሮም ፔሪድ 1 ከሆነ ከፔሪድ 1 እንዲነሳ ከሆነ ፔሪድ 1 ከፔሪድ እስከ ሚለው ጋር ቱ ሚለው እስከ ፔሪድ 3 ለምሳሌ ኳርተር ሪፖርት የምትፈልጉ ከሆነ ቱ ትሉና ኦኬ ትሉታላችሁ። ደን እዚህ ጋር እንደምታዩት ፍሮም ጃንዋሪ 1 ቱ ማርች 31 ድረስ ሪፖርት ያመጣላችኋል ማለት ነው። ስለዚህ ኦፕሽን ላይ በመንካት ታይም ፍሬሙንም ማስተካከል ትችላላችሁ። አጠቃላይ ከሆነ የምትፈልጉት እዚህ ላይ ኦል ማለት ትችላላችሁ። አጠቃላይ 24ቱንም ፔሪድ ነው የሚያመጣላችሁ። 12 ፔሪድ የምትፈልጉ ከሆነ እዚህ ላይ ሬንጅ ላይ ገብተን እዚች ላይ 12ኛው ድረስ ማድረግ ትችላላችሁ። እስከዚህ ድረስ ማለት ነው። ቢሆን ፊልድስ ምትላለች። ፊልድ እዚህ ጋር ፊልዶች ብለን የምንጠራቸው እዚህ ላይ አካውንት አይዲ፣ አካውንት ዴስክሪፕሽን፣ ዴት፣ ሪፈረንስ ምናምን እንላቸው እነዚህ ፊልድ ኔሞች ናቸው። ከነዚህ ውስጥ ሪፖርታችሁ ላይ እንዳይቀመጥ የምትፈልጉት ነገር ካለ እዚህ ጋር አንቼክ ማድረግ ትችላላችሁ። ለምሳሌ ጄል አካውንት ዴስክሪፕሽን የሚለው ጋር ማንፈልገው ከሆነ እዚች ላይ እናስቀምጠዋለን ማለት ነው። ክሊክ እናደርጋለን። ኦኬም በለው። ስለዚህ ዴስክሪፕሽን ይጠፋል እንዳያችሁት ማለት ነው። ኦፕሽን ላይ እንግባና ተመልሰን ፊልድስ ላይ እንግባና መልሰን ራይት እናድርገው። ሌሎችንም እዚህም ጋር ለምሳሌ ጆርናል ኔም የማያስፈልግ ከሆነ ጆርናል ኔምን ክሊክ አድርገን ኦኬ እንለዋለን። ስለዚህ ጆርናል ኔም ይጠፋል ማለት ነው።
አካውንት ዲስክሪፕሽን ተመልሶ ይመጣል። ኦፕሽን ንግባ። ያው አስፈላጊ ከሆኑ መልሰን ቼክ ማድረግ መቻል አለብን። ልክ እንደዚህ እያደረግን መቀጠል እንችላለን ማለት ነው። በተመሳሳይ መልኩ ፎንትንም ማስተካከል ትችላላችሁ። ፎንት ለምሳሌ ሪፖርት ፕሪንት ዴት ይላል። ካምፓኒ ኔም አለ። ካምፓኒ ኔም ለማስተካከል ከፈለጋችሁ እዚሽ ጋር ኤ ምትላለች። ኤ ምትለዋ ላይ ክሊክ አድርገን ብትፈልጉ ብላክ፣ ቦልድ፣ ኢታሊክ እነዚህን ኢፌክቶች 20 እዚህ ላይ ብትፈልጉ የፎንት ፋሚሊውንም እዚህ እየነካን ማስተካከል እንችላለን። ለምሳሌ ልክ እንደዚህ እያደረግን አንደርላይን ማድረግ ከፈለጋችሁ አንደርላይን፣ ከለር መቀየር ከፈለግ ከለር፣ ሌሎችንም ኢፌክቶች ነክተን ኦኬ እንለዋለን። ደን ኦኬ ብንለው እንዳያችኋት ኔሟን ብቻ ያስተካክላታል። በተመሳሳይ መልኩ ሌሎችንም እንደዚሁ ለምሳሌ እዚህ ላይ ታይትል 1 የሚለው ጋር ሄደን እዚች ላይ መቀየር እንችላለን። ታይትል 2 ነስ ጄኔራል ሌጀር እንደዚሁም ፎር ፔሪድ ምናምን የሚሉት ናቸው ታይትል 1 እና ታይትል 2። እንደዚሁም ደግሞ ፊልተር ሴቲንግ አለ። እንደዚሁም ፊልድ ታይትሎች አሉ። ፊልድ ታይትል ምንላቸው እነዚህ ናቸው እዚህ ጋር የምናደርገው ማለት ነው። ሌሎችንም በተመሳሳይ መልኩ ኤ የሚለውን እየነካን ማስተካከል ትችላላችሁ ማለት ነው። ኦኬ በሉት። ይህንን ይመስላል። ሌላው እዚህም ጋር እንዳላችሁ ፕሪንት ማድረግ ከፈለጋችሁ ፕሪንት ላይ ክሊክ እናደርጋለን። ፕሪንት ላይ ክሊክ ካደረግን በኋላ ፕሪንት የሚል ዲያሎግ ቦክስ ይመጣልናል። እዚህ ዲያሎግ ቦክስ ላይ የመጀመሪያው ስራችሁ ፕሪንት ማድረግ የምትፈልጉበትን የፕሪንተር ስም ነው የምትመርጡት። ስለዚህ እዚች ጋር ድሮፕ ዳውን በተኗን ክሊክ እናደርግና ከዚህ ውስጥ ፕሪንት ማድረግ የምትፈልጉበት ፕሪንተር ኔም ካለ ፕሪንተር ኔሙን ትመርጣላችሁ ማለት ነው። ለምሳሌ እኔ ጋር ፕሪንተር ስለሌለ ፕሪንተር ኔሙን አላመጣልኝም። ነገር ግን እናንተ ጋር ለምሳሌ ኤችፒ ላዘር ጀት ሊሆን ይችላል፣ ዴስክ ጀት ሊሆን ይችላል። በዚያው ቁጥራቸውም አለ 20 60 ሊሆን ይችላል፣ 1005 ሊሆን ይችላል። እነዚህ ነገሮች ይኖራሉ። ደን ፕሪንተሩ ከእናንተ ኮምፒውተር ጋር የተገናኘውን የፕሪንተር ስም ትመርጡና እዚህ ጋር ናምበር ኦፍ ኮፒስ ይላል። ብዛቱ ምን ያህል ብዛት ነው የምትፈልጉት ነው የሚለው። እዚህ ላይ መጨመር ለምሳሌ 2 እንዲሆን ከፈለግ 2 ብለን እዚህ ላይ ፕሪንት ሬንጅ የሚለው ኦል ነው የምንለው፣ ምክንያቱም ሪፖርት ቀንሰን አናወጣውም። ስለዚህ ኦል እንለዋለን። ኦኬ እንለዋለን። ቀጥታ ፕሪንት አውት ያደርግልናል ማለት ነው። ግልጽ ይመስለኛል። ከፈጠኑ ይቅርታ። ክሎዝ እናደርጋለን። ለምሳሌ ፋይናንሻል ስቴትመንት ላይ ባላንስ ሺትን መመልከት ከፈለግ ባላንስ ሺት ላይ ዳብል ክሊክ እናደርጋለን። ባላንስ ሺት ላይ ዳብል ክሊክ ካደረግን በኋላ እዚሽ ጋር ታይም ፍሬም ላይ እንመጣለን። ታይም ፍሬም ከረንት ፔሪድ ከሆነ የምንፈልገው ቀጥታ ኦኬ ላይ ነው ክሊክ የምናደርገው። እንዳያችሁት የድርጅታችሁን ባላንስ ሺት መጀመሪያ አሴትን ያመጣል። ከዛ በኋላ አጠቃላይ እዚህ ላይ አሴታችሁን ያመጣል። ከረንት አሴት አለ፣ እንደገና ፊክስድ አሴት አለ። ቶታል ከረንት አሴት እዚህ ላይ ያመጣላችኋል። ፊክስድ አሴት አጠቃላይ አሴቶችን ያመጣላችኋል ማለት ነው። ደን ወደዚህ ቶታል አሴት እዚህ ያለ ሊያቢሊቲ ኤንድ ካፒታል ደግሞ እዚህ ጋር መጀመሪያ ሊያቢሊቲን ያመጣል። ደን እንደገና ደግሞ ወደ ካፒታል ይገባል። አጠቃላይ ቶታል ሊያቢሊቲ ኤንድ ካፒታል እዚህ ጋር ያስቀምጥላችኋል ማለት ነው። እንግዲህ በቀላሉ ሳትደክሙ ባላንስ ሽታችሁን ፒችትሪ ራሱ አዘጋጀላችሁ ማለት ነው። ነገር ግን እዚህ ላይ ጃንዋሪ 31 2020 ነው የሚያሳየን። የፌብራሪ የምትፈልጉ ከሆነ ኦፕሽን እንገባለን። ይሄ ታይም ሬንጅ አያስፈልገው፣ ምክንያቱም ፖዚሽንን ነው የሚያሳየው። አት ዘ ኤንድ ኦፍ ዘ ፔሪድ ምን አይነት ፖዚሽን አለው የሚለውን ነው የሚያሳይ። ስለዚህ እስከሚባል ነገር የለም። ለምሳሌ እዚህ ላይ ልምጣና ከረንት 3 ፔሪድ ልበለውና ኦኬ ልበለው። አሁን እዚህ ላይ ምንም አይነት 3 ፔሪድ ስለሌለ ይሄ እስከ ጃንዋሪ 31 ነው የሚያሳየን። እዚህ ላይ እንምጣና ሬንጅ እናውጣለት። ሬንጅ እንምጣ። then from ከዚህ ልበለውና ኦኬ ልበለው። አሁን እዚህ ላይ ከጃንዋሪ 1 እስከ ማርች 31 አይለንም፣ ምክንያቱም ባላንስ ሺት እንደነገርኳችሁ ፖዚሽንን ነው የሚያሳይ። የመጨረሻው ቀን ላይ ካምፓኒው ፖዚሽን ምን ይመስላል የሚለውን ነው የሚያሳየን እንጂ ፐርፎርማንስ አይደለም። በየጊዜው የተደረገውን ነገር አይደለም። ኢንካም ስቴትመንት ላይ ካየነ ፐርፎርማንስ ነው። ስለዚህ ከዚህ እስከዚህ ያለውን ፐርፎርማንስ ነው የሚያሳያችሁ። ይሄኛው ግን አት the end of this period ካምፓኒያችን ፖዚሽኑ ምን ይመስላል የሚለውን ነገር ነው የሚያሳየን ማለት ነው። በተመሳሳይ መልኩ ይህንንም እዚሁ ላይ ገብተን ፕሪንት ማድረግ ትችላላችሁ። እዚሁ ላይ ፕሪንት ለማድረግ ቅድም ያየነው ነው። ኦፕሽን ላይ ገብተን እዚህ ጋር ያሉትን ለምሳሌ ፕሪንት ፔጅ ናምበር እንዲያስቀምጥልን ከፈለጋችሁ በዚህ ማድረግ ትችላላችሁ። ሾው ዜሮ አማውንታቸው ዜሮ የሆኑትንም አካውንቶች እንዲያሳያችሁ የምትፈልጉ ከሆነ ማስቀመጥ ለምሳሌ ልበለውና ኦኬ እንበለው። አሁን እዚህ ላይ ያልተካተቱ አካውንቶች ቢኖሩ አሁን እዚህ ላይ ለምሳሌ አካውንት ፔይብል 00 ነው የሚለው። ስለዚህ መምጣት አልነበረበትም፣ ግን ዜሮ ባላንስ ያላቸውንም አሳይ ስላለው አስቀምጦልናል ማለት ነው። ነገር ግን ይሄ አስፈላጊ ስላልሆነ እንተዋለን።
ፕሪንት ኦል ወርድስ ካፒታላይዝድ ይላል። ካፒታላይዝድ በማድረግ ሁሉንም ወርዶች ፕሪንት አርግልኝ ነው። ካፒታላይዝድ ማለት የመጀመሪያ ፊደሎችን ካፒታል ማድረግ ማለት ነው። ሴንተር ኦን ፔጅ ይላል። ያው ሴንተር ፔጁ ላይ ሴንተር አርገህ ፕሪንት አርግልኝ ነው። ሌሎችንም እንደዚህ ኦፕሽኖች መጠቀም ትችላላችሁ ማለት ነው። ይህንን ነው የሚመስለው። በተመሳሳይ መልኩ ኢንካም ስቴትመንትን መክፈት ከፈለጋችሁ ኢንካም ስቴትመንት እዚህ ላይ አለ። ኢንካም ስቴትመንት ፔሪድ ከረንት ፔሪድ ይላል። ኦኬም በለው። ደን ኢንካም ስቴትመንታችን ይህንን ይመስላል ማለት ነው። ፎር ዘ ዋን መንዝ ኢንዲንግ ጃንዋሪ 31 ነው የሚለው። ቅድም ማርች 31 ወይም ደግሞ ጃንዋሪ 31 ነው የሚለው። ይህ ግን ዋን መንዝ ኢንዲንግ ነው የሚለው፣ የአንድ ወር እንደማለት ነው። ስለዚህ እዚህ ላይ ያስቀምጥላችኋል። ረቭኑ አለላችሁ፣ ሴልስ ኢንካም፣ ትራንስፖርቴሽን ኢንካም፣ ሴልስ አላዋንስ፣ አዘር ምናምን እያለ። ስለዚህ ሴልስ አላዋንስን ዲዳክት አድርጓል። አዘር ኢንካም አለ። ፋይናሊ ቶታል ረቭኑ ነው። ከዚያ ኮስት ኦፍ ሴልስ፣ እነዚህ ኮስት ኦፍ ሴልስ አለላችሁ። ኢንዳይሬክት ማቴሪያል ኤንድ ሌበር አለ። ስለዚህ ቶታል ኮስት ኦፍ ሴልስ ይህንን ይመስላል። ግሮስ ፕሮፊት ይህን ያመጣላችኋል። ደን ኤክስፔንሶችን አስቀመጠላችሁ። ፋይናሊ ቶታል ኤክስፔንስ ይህንን ይመስላል። ኔት ኢንካም ይህንን ሰጠን ማለት ነው። እዚህ ጋር የሚያሳያችሁ ኮንትሪቢዩሽናቸው ነው። እዚች ላይ በፐርሰንት ያሳያቸዋል። ኮንትሪቢዩሽኑ ምን ያህል ነው የሚለውን ነው። ለምሳሌ እዚህ ላይ 97.92 ማለት ከሴልስ የተገኘው ኢንካም ምን ያህል ፐርሰንቱን ነው የያዘው ለኢንካም የሚለውን ነው የሚያሳየን። ስለዚህ 97.92% ከሴልስ ነው ያገኘ ነው። እንደገና 2.64 ወይም ከዚህ የተረፈውን ደግሞ ከአዘር ኢንካም ነው ያገኘ ነው እያለ ነው። በተመሳሳይ መልኩ ሌሎችንም እንደዚሁ ያስቀምጥላቸዋል። ይህንን ይመስላል። ይህንንም በተመሳሳይ መልኩ ፕሪንት ማድረግ ከፈለግን ፕሪንት ገብተን ፕሪንትን መንካት እንችላለን ማለት ነው። ክሎዝን በለው። ክሎዝ ካልን በኋላ ደን እዚህ ላይ እንመጣና ካሽ ፍሎውን ለመመልከት ካሽ ፍሎውን እንከፍታለን። እንደዚሁ ካሽ ፍሎውም ይህንን ይመስልላችኋል። ካሽ ፍሎው እዚህ ጋር አስቀምጦላችኋል። ደን እዚህ ላይ እንደምታዩት ካሽ ፍሎው ስቴትመንታችሁ ይህንን ይመስላል ማለት ነው። እንግዲህ ፒችትሪ መጠቀማችን ትልቁ ጥቅሙ እኛ ትራንዛክሽኑን ሪከርድ እናደርጋለን። አናላይዝ ካረግን በኋላ ከ9 የአካውንቲንግ ሳይክሎች ውስጥ አንዱን ብቻ ነው ማከናወን የሚጠበቅብን። ሌላውን በሙሉ ፒችትሪ ራሱ ነው የሚያዘጋጅልን ማለት ነው። ይህንን ነው የሚመስለው። እስኪ ወደ ኤክሴል እንዴት መላክ እንዳለብን ላሳያችሁ። ባላንስ ሺት ልክፈተው ለምሳሌ። ኦኬ ልበል። ደን ወደ ኤክሴል ለመላክ ስትፈልጉ እዚች ጋር ኤክሴል ምትላለችላችሁ። ኤክሴል ላይ ክሊክ ካደረግን በኋላ ክሬት ኒው ማይክሮሶፍት ኤክሴል ወርክ ቡክ ይላል። ከዚህ በፊት ኤክሴልን ከፍታችሁና ሚኒማይዝ አድርጋችሁ ከሆነ በአዲስ ወርክ ቡክ እንዲከፍትላችሁ ማድረግ ትችላላችሁ። ወይም ደግሞ እዚያው የከፈታችሁት ኤክሴል ላይ አዲስ ወርክ ሺት ጨምሮ በዚያው ወርክ ቡክ ላይ እንዲያስቀምጥልን ከፈለግን አድ ኤ ኒው ወርክ ሺት ቱ አን ኤግዚስቲንግ ማይክሮሶፍት ኤክሴል ወርክ ቡክ ይላል። ስለዚህ ከሁለት አንዱ መጠቀም ትችላላችሁ ማለት ነው። ደን ወደ ታች ስነድ ኤክሴል ኦፕሽን ይላል። ዩዝ ፍሬዝ ፓንስ ወይም ደግሞ ሄደር ኤንድ ሌብል አር ቪዚብል ይላል። ፍሬዝ ፓንስ ማለት ማይክሮሶፍት ኤክሴል ከዚህ በፊት ሪከርድ ያረኩት ቪዲዮ አለ። እሱ ጋር ሄዱና ፍሬዝ ፓን ምን እንደሆነ እዛ ላይ መመልከት ትችላላችሁ። ደን ኢኔብል አውቶማቲክ ኮለመን ፊልተሪንግ አውቶ ፊልተር ይላል። ደን ወደዚህ ስነድ ሪፖርት ሄደር ኦፕሽን ይላል። እዚህ ላይ ሴንድ ሄደር ቱ ፔጅ ሴትአፕ ኢን ኤክሴል ይላል። ፔጅ ሴትአፕ ላይ እንዲያስቀምጥላችሁ ከፈለጋችሁ ሄደሩን ይህንን መንካት ትችላላችሁ። ነገር ግን ወርክ ሽታችሁ ላይ ሄደሩ እንዲያሳየን ከፈለግን ይህንን ነው የምንነካው። ለምሳሌ ይህን ነክቼ ኦኬ ለዋለሁ። እዚህ ላይ ሮ ዳታ ሌአውት እና ፒችትሪ ሪፖርት ሌአውት የሚላለ። ፒችትሪ ሪፖርት ሌአውት ማለት ይህንን ነው የሚመስል። ሮ ዳታ ደግሞ የኤክሴል ፎርማት ማለት ነው። አሁን ይህን ካረኩት እንደ ኤክሴል አይደለም የሚወጣው፣ እንደ ፒችትሪ ነው። ይታያቸዋል፣ ነጻ ያለ ነው። እዚህ ላይ ሮ ስለው ግን ያው መስመር ያደርገዋል። ስለዚህ ሮ ዳታ ሌአውት የሚለውን ተጠቀሙት። ከዛ ኦኬ ልበል። እንጠብቀዋለን ማይክሮሶፍት ኤክሴል ላይ ልኮ እስኪ ከፍትልን ድረስ። እዚሽ ጋር ታች ጋር ሚኒማይዝ አርጓታል ልንካት። ስለዚህ ኤክሴል ላይ ልኮልናል ማለት ነው። እዚህ ጋር እንደምታዩት ማለት ነው። ስለዚህ እዚህ ላይ ብትፈልጉ ማሳመር ትችላላችሁ በቀላሉ ማለት ነው። ኤክሴል ላይ ልከን እዚህ ላይ ማስተካከል፣ ስሞችን ማስተካከል ከፈለጋችሁ እዚህ ጋር ስሞችንም ማስተካከል ትችላላችሁ፣ ኤዲት ማድረግ ትችላላችሁ። ሌላው እዚህ ጋር እንደምታዩት እዚህ ላይ ሄደሩን አላመጣልንም። ምክንያቱም የመረጥነው ፔጅ ሴትአፕ ላይ እንዲያሳየን ነው እንፈልግ ብለናል። ስለዚህ እዚሽ ጋር መጣን። ለምሳሌ እቺ ፔጅ ሌአውት የምትለዋ ላይ ክሊክ ላድርግና እንዳያችኋት እዚሽ ጋር ያመጣልናል። ፔጅ ሌአውት ላይ ግን በኖርማል ቪው አያመጣልንም ማለት ነው። ፔጅ ሴትአፕ ላይ ነው የሰደደው። ይህን ምርጫ መጠቀም ትችላላችሁ። ወይም ደግሞ
ይሄኛው ምርጫ መጠቀም ከፈለጋችሁ ቀጥታ እዚህ ላይ ኤክሴል ተጠቅመን እቺን ሾው ሄደር ኢን ኤክሴል ወርክሺት ሚለውን አሁን ከላይ ነው ያስቀመጠላችሁ። አሁን ፍሪ ስፓን ማለት ወደ ላይ ስክሮል በምናደርግበት ሰዓት እዚህ ላይ ያለው ሄደሩ አይንቀሳቀስም ወይም አይደበቅብንም፣ ፍሪዝ ሆኗል ማለት ነው። አንፍሪዝ ማድረግ ትችላላችሁ። ይህንና የመሰሉትን ነገሮች ኤክሴል ላይ ማየት ትችላላችሁ። ያስቀመጥኩላችሁ ላይ እንደዚህ አድርገን መላክ እንችላለን። ቴብል ማዘጋጀት ከፈለጋችሁ እዚህ ላይ ሴሌክት አድርገን ቴብል ማዘጋጀት እንችላለን በቀላሉ። ማይክሮሶፍት ኤክሴል ላይ ሞር ፍሌክሲብል ነው ከፒችትሪ። ስለዚህ እዚህ ጋር ኤዲት ማድረግ እንችላለን። ለምሳሌ እዚህ ላይ ኦል ቦርደር ብሎ ቦርደር ያስቀምጥልናል። እንደዚሁም ደግሞ ይህንንም በደንብ ማሳመር ከፈለግን እዚህ ጋር ሳይዙን መጨመር እንችላለን፣ ሼድ ማድረግ እንችላለን። ከለርም እንደዚህ ቦልድ ማድረግ እንችላለን። ልክ እንደዚህ ማድረግ ትችላላችሁ ማለት ነው። ሪፖርትን መጠቀም ማለት ይሄ ነው። ሪፖርት ኤዲት ለማድረግ እዚያው ፒችትሪ ላይ ከምትጠቀሙ ይልቅ ወደ ማይክሮሶፍት ኤክሴል ሪፖርቱን ልኮ እዚያ ላይ ኤዲት ማድረጉ አያስቸግርም ብዬ አስባለሁ። እናንተ የተመቻችሁትን መውሰድና ማድረግ ትችላላችሁ። ይህንን ቪዲዮ ይዤላችሁ የቀረብኩት ጁፒተር ነኝ ከጁፒተር ቲዩብለስ ቲዩብ። ለአብሮነታችሁ በጣም አመሰግናለሁ። እንደዚሁም ደግሞ ከወደዳችሁት ቪዲዮውን ላይክ ማድረጋችሁን አትርሱ። ኮሜንት ማስቀመጣችሁንም እንደዚሁ፣ ሰብስክራይብ ያላደርጋችሁ ሰብስክራይብ በተን በመንካት ወደ ቤተሰቡ ተቀላቀሉ። እንደዚሁም የደወል ምልክቱን በመንካትም አዳዲስ ቪዲዮዎች በሚለቀቁበት ሰዓት ማግኘት ትችላላችሁ ማለት ነው። ለዛሬ ይህንን ይመስላል። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካሙን ሁሉ እየተመኘሁ